ሰላም ለእናንተ ይሁን ሐዋርያው ዳንኤል ከለንደን ባለፉት ቀናቶች ላይ እየተማር ነው ያለ ነው ዳግምኛ በመወለድ ያለ የበረከት ሀይል በሚል ነው በመወለድ ውስጥ ያለው ሀይል ነው ማለት ነው ምክንያቱም ሁላችንም ዳግም ለምንድነ እንደተወለድን ከገባን የጌታ በረከት ተካፋዮች ነን ፓኬጁ ነው የሚሰራለን ማለት ከእግዚአብሔር ጋር የምትኖረው የህይወት ሲስተም ነው አለ የህይወት ሲስተም ደግሞ በህግ ነው ወይስ በተስፋ ነው በሚል ነበር ትናንትና የተመለከት ነው ዛሬም ያንን ክፍል እንቀጥለዋለን ምክንያቱም ብዙዎቻችን የምንኖረው በረከት የሚባለው ነገር ምን እንደሆነ ሁሉ የገባን አይመስለኝም በረከትን ስናውቅ ግን የምንኖርበት የህይወት ዘቤ ሁሉ የተለየ ይሆንልናል ለምንድነው በረከትን ማወቅ ያለብን በረከት የህይወት የሰው ቁልፍ ነው በረከት ተስፋ ነው እንድትኖር የሚያደርገ ነገር ቢኖር በዚህ ምድር ላይ አንዱ በረከት ነው በረከት ምክንያቱም የተስፋ ሚስጥር ነው ማለት ለበረከት ነው የጠራኝ ካልክ በረከት ራሱ አንድ ተስፋ ነው እዚህ ምድር ላይ ለበረከት እንደተጠራ ለምሳሌ ተመልከቱ የበረከት ተስፋ የሆነውን ነገር ወንጌል ራሱ በረከት እንደሆነ ታውቃላችሁ መጽሐፉ ሲያስቀምጠው እንደዚህ ብሎ አስቀመጠው በጣም የምወደው ነው ለድሆች ወንጌል ይሰበካል ለድሃ ምን አይነት ወንጌል ነው መሰበክ ያለበት ባለጠጋ ነው ወንጌል የምስራች ነው ለበሽተኛ ወንጌል ምንድን ነው ጤንኛ ነው እንዲሁም ደግሞ ለተቸገረ ሰው ምንድን ነው ታገኛለ ነው የወንጌል ኦፖዚት ሳይድ ኦፍ ደብላክ ማለት ጥቁር እና ጨለማ ያስቀመጠብህን ነገር ምን ማለት ነው መግለጥ ነው በብርሃን የትኛውም ነገር ትምህርት አልገባኝም ወንጌል ደግሞ ይገባል ይላል እዚ ጸሎትን ተመልከተው የወንጌል ውጤት የሆነ ጸሎት ነው የምጸልየው ግደለኝ ጨፍልቀኝ እንዲያርገኝ ብላ አትልም የምትለው ነገር ምንድን ነው ለበረከት ነው የተጠራውት ነው ምትለው ለበረከት የተጠራ መረከት ለካ አንዱ ከወንጌል አንዱ ፓርት ነው ማለት የምታስበው ነገር በሙሉ እንድትኖር እዚህ ምድር ላይ ከእለት ከእለት ሞቲቬት የሚያደርግህ ማን ነው ማለት ነው በረከት ነው ማለት በረከት ደግሞ የሚሰራው በቃል ነው ብለናል ቃል ደግሞ ከበስተጀርማው መንፈስ አለ ብለናል መንፈስ ካለ ደግሞ ስራውን ይሰራል ለምሳሌ አሁን በተቀመጥክበት ቦታ ላይ እንዲህ ብለ አስቀያሚ ነ ብለ ማን ያለው ብለ በውስጥ ግን ለምን አለኝ ብለ ትጨነቃለ ወይ ታስባለ ከዛ በኋላ እውነትም ማስቀያሚ ነ ብለ ቃል እንጂ የተናገረው በላይፍ ላይ በፊት ላይ አንዳች የለወጥኩት ነገር የለም አሁን ደግሞ በዚህ ሰዓት ላይ እንደገና ቆንጆ ነ ወይም ቆንጆ ነሽ ብል በዚህ ሰዓት ላይ ፈገግት ያልች ለምድ ነው ፈገግ ያልችው ሲባል ቆንጆ እንኳ ፊሊንግ መጣው ቃሌ ነው የፈጠረው በአንቺ ውስጥ ማዘንንም ደስታንም የፈጠረው ቃሌ ነው ከበስተጀርባው የሚሰራ ሀይል አለ ማለት ነው በቃሌ ላይ ስለዚህም በመንፈሱ ዓለም ላይ ስትገቡ ማናችንም የሆንን ሰዎች የመንፈሱ ሀይል የሚሰራው በቃል ነው ቃሉ ስራውን የሚሰራ ከሆነ ደግሞ ቃሉ ደግሞ የህይወታችንን አቅጣጫ ይለውጠዋል የህይወታችንን መንገድ ይቀይረዋል በህይወታችን ውስጥ ልንገባበት የሚገባውን ታላቁን የእግዚአብሔርን መንገድ ያሳየናል የእግዚአብሔርን አካሄድ ያስገሄደናል የእግዚአብሔርን ክብር ያስይዘናል የእግዚአብሔርን ጸጋ ያስወርሰናል የእግዚአብሔርን ህልም ያስጨብጠናል ስለኛ የሚያስበው ማናቸውም ነገሮች ወደኛ እንዲመጡ በጎና መልካም የሆነው ነገር ሁሉ ወራሽነታችን ያሳያል የአብርሃም የቃል ኪዳኑ ክብር ያስይዘናል ብናል እስቲ ለአብርሃምና ለዘሩ የተነገረለት በህግ በኩል የመጣ የበረከት ኃይልን እንመልከት ዘፍጥረት ምራፍ 28 ላይ እንደዚህ ብሎ ተናገር አንተ በከተማ ብሩክ ትሆናለ በእርሻም ብሩክ ትሆናለ እንዲሁም ደግሞ የወድ ፍሬ የምድርን ፍሬ የከብትን ፍሬ የላምም ርቢ የበግም ርቢ ብሩክ ይሆናል እንቅብህና በዋቃህ ብሩክ ሆና አንተ በመግባት ብሩክ ትሆናል በመውጣት ብሩክ ትሆናል ተመልከት አሁን የሚያወራው ለካ መውጣቴም መግባቴም እንዲሁም ደግሞ የወድ ፍሬ ማናቸውም የከብቴን ፍሬ የስራ ውጤት የላምን ርቢ የበግ ርቢ ያ ማለት በዘመኑ የነበረ የስራ ውጤት ነው ስለዚህ የስራ ጉዳይ ምን ይላል የተባረከ ይሆናል መክሰር የሚባል ነገር በአንተና በዘርግ ዘንድ ላይ አይገኝም አንተ በመግባት ብሩክ በመውጣት ብሩክ ነ ብሎ ይናገራል እግዚአብሔር በላይ የሚቆሙትን አለ ሲቀጥል በጣም ደስ የሚለኝ ፓርቲ ነው በዚህ ብቻ በመባረክ ብቻ አይደለም ያቆመው እግዚአብሔር በረከትን ሲያስቀምጥብ በረከት ሁለት ሴፍ አለው ያ ሁለቱ ሴፍ የሚያደርገው ነገር ምንድነው እግዚአብሔር በላይ የሚቆሙትን ጠላቶችን በፊት እየተመቱ ያደርጋቸዋል ስለዚህ ለጠላትም የሚሆን አቅምና ሀይል የሆነ ተሰጥተዋል ስለዚህ በበረከት የምትኖር ከሆነ ጠላት አያስደነግጥም ጠላት አንተን አወክም ጠላት አንተን አይረብሽም ጠላት ለአንተ የቤት ስራ የሆንብም የምታደርገው ነገር ምንድን ነው ሲባል ጠላቶች ምን ይላል በፊት የተመቱ ያደርጋቸዋል በአንድ መንገድ ይመጡባል በሰባት መንገድ በፊት ይሸሻሉ ስለዚህ በአንድ መንገድ ወደ እናንተ ይመጡ ይሆናል ው እያሉ ገደል ነው ብለው ሊመጡ ይችላሉ ስታያቸው የሚያስፈሩ ናቸው ጠላቶች ናቸው ብዙ ናቸው አንተ ግን አሸንፈውኛ ልትል ትችላል ነገር ግን እግዚአብሔር ከላይ ሆነ የምታያቸው በሰባት መንገድ ተመልሰው ይሄዳሉ ስለዚህ ሰባት መንገድ ለእነሱ ይወጣላቸዋል ወደ አንተ የሚመጣ ማናቸውም የሚወረወር ከዚህ ቀን ጀምሮ ወደሱ ተመልሶ በሰባት መንገድ ተበታትኖ ይሄዳል ምክንያቱም አንተ ር ጋር ያለው የበረከት ቋንቋ ነው የበረከት ኃይል ነው መንፈስ ነው ያለው መንፈስ ደግሞ የማያሸንፈው አንዳች ነገር የለም አንዳች ነገር ከሌለ ደግሞ ተጠቃሚ ሰው አንተ ትሆናለ የመክበሪያ ሰው አንተ ትሆናል የመነሻ ሰው አንተ ትሆናል እግዚአብሔር ስሙን አግኖባል እግዚአብሔር ስሙን በአንተ ጠርቷል እግዚአብሔር ስሙን ከዚህ በኋላ ማዳኔን አሳየዋለሁ ብለዋል ስለዚህ በዚህ ደስ ይበል ብራዘር ስለዚህ መጽሐፍ ቅዱሱ እግዚአብሔር በረከቱ በአንተ ላይ በጎተራ በእጅ ስራ ሁሉ እንዲወርድ ያዛል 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 ማለት ከአንተ የተነሳ አይደለም በረከት በእጅ ላይ የሚመጣው ከአንተ የተነሳ አይደለም ጥቂት ነገር የምዘራት እንኳን በረከት ትሆናለች አንተ ጋር የሚገባ ነገር ሁሉ ሲድ ነው ለምን ሲባል ዘር ነው ዘሩ በቅሎ ሲበቀል ፍሬ ማፍራት ይችላል ስለዚህም ነው ዘር የምትዘራው ዘር የምታደርገው ቃላቶች ዘር ናቸው ምክንያቱ ከማይጠፋ ዘር ተወልዳል ያም ደግሞ እግዚአብሔር ቃል ነው ብለዋል ስለዚህ የማይጠፋ ዘር የእግዚአብሔር ቃል መናገር ጀምር የበረከት ሰው ነኝ ማለት ጀምር የበረከት አካሄድ ነው መሄደው በል የበረከት ጸጋ ነው ያለብኝ በል የበረከት ኑሮ ነው ያለኝ በል የበረከት እጅ ይዘረጋልኛል ሰዎች እጃቸውን ይዘረጋሉ ሰዎች እንዲሁም ደግሞ ሰው ብቻ አይደለም የተለያዩ በየቦታ ላይ ያሉ እግዚአብሔር የወደዳቸው እግዚአብሔርን ኢቭን እንኳን የማይወዱ ሰዎች ወደ አንተ ይመጣሉ ይዘርጉልሃል እግዚአብሔር በእውነት አለው በረከትን አዞላ ዋንስ በረከትን ካዘዘል ዋንስ በረከትን ወደ አንተ ካመጣ አትጨነቅ እግዚአብሔር ፍጹም የሆነ ሙላት በአንተ ዘንድ አለው በዚህ ነገር እኔ ምስክርነኝ እኔ ምስክርነት የልንገርህ እግዚአብሔር ድምፅ አንድ ጊዜ እንደዚህ ብሎ መጣልኝ ረጅም ስቶሪ ነው ስለዚህ ብዙ መናገር ስለሱ ነገር ግን እንደ መጣ ከእጅ ገንዘብ አታጣም ከኪስ ገንዘብ አይጠፋም አለ ገንዘብ አይጠፋም የሚለው ወርድ ስለመጣ እግዚአብሔር ሆይ አምና አለው ከዛ ቀን ጀምሮ ገንዘብ የሚባል ነገር በህይወት የወሳት ቻላቅም ላጣም አልችልም አሁንም ነግራሉ ፈጽሞ ላጣ አልችልም ስለዚህም ውስጥ ገንዘብ እንደሚኖር አምናለሁ አንድ ቀን ምንሆነ ውስጥ ገንዘብ እንትን አድርጌ ፖርሳይን አውጥቼ ረስቼ ምት ልቀዳ ቤንዚን ልቀዳ ወጣው ቤንዚን ልቀዳ ወጥቼ በዛው ወደ እንትን እየሄድኩ እየነበረና ስለዚህ በመንገድ ላይ ሲሄድ ነዳጅ አለቀ ገባው ለመቅዳት ስሞክር ለካኪ ሴዎች ገንዘብ የለም ኦ ከዛ በኋላ ወደ ካሽ መክፈያው ቦታ ሲሄድ የሄድኩበት ቦታ ላይ የሚደንቀው ነገር አንድ ሰው አገኘኝ እኔ አላቆ ከረጅም ጊዜ በፊት ጸልየልን ነበረ ይቺ የምታያት ጻል ልጅ አንተ ጸልየልን የመጣ ናት ስለዚህ ለእኛ በረከታችን የዛሬ አምስት ዓመት አንተን አግኝተን ነበረ እና ጸልየንል ልጅ ትወልዳላቸው አልከን ይሁል የወልድ ነው ልጅ ቺናት ይሁል እግዚአብሔር ይባርክ ፈቃድ ቢሆን በጣም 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 ፈልግሃለሁ እባክን ምናምን አለና እና ከዛ በኋላ ገንዘብ አውጥቶ ወደ ሶስት ሺህ የሚሆን ሰጠኝ ምንድን ነው ይሄ የሆነው ለበረከት እኮ የምትዘራው ዛሬ የምትዘራው ዘር የነገ በረከቶችን ይከፍትላል ዛሬ የምታስቀምጠው ነገር ነገ በረከቶችን ያመጣላል። በረከት እኮ በእጅ ላይ ነው በረከት በህይወት ላይ ነው በረከት በአንተ ላይ ነው ለዚህ ነው በረከት ይከተልሃል አለ ይከተልሃል ያገኝሁማል ስለዚህ አንድ ጊዜ እግዚአብሔር ቃል ይውጣ እውነት ነግር አለው በረከት ይከተልሃል ማጣት የሚባለው ሂስትሪ ያገኝህም ለምን ይህን ቃል አትናገርም ለእኔ ከሰራልኝ ለአንተ በረከት ለእኔ ታዞልኛል የምሰራው የተባረከ ይሆናል ማንኛውም ነገር ለያዝ የእኔ ነገር ለሰዎች በረከት ነው የትኛውም ነገር ላድርግ ለእኔ ነገር የሰው ነገር በረከት ነው ምክንያቱም በረከት በአንተ ላይ ነ አንዴት እህት መጣች እየሰበኩ እያለ በቀጥታ መጣች መጣችና እጄ ውስጥ እንትን ቀለበቷን ከተተችና ወሰደች እንደዚያ የዋትና ምንም አላልኳትም ዝም አልኳት ከዛ በኋላ በንጋታው ላይ ተመልሳ መጣች ስትመጣ የሆነ ሰው አብሯት አለ ትናንትና ታስታውስ እንደሆነ እጄን ቀለበቴን በእጅህ ውስጥ አስገብቼ አውጥቼ ወሰድኳለች ወሰድኩ አዎ አልኳት አነገል አንተ በረከት የሆንክ ሰው እንደሆን አምናለሁ ስለዚህ አንተን አስነክቼ እንዲያዚ አስገብቼ ባወጣ ባሌ ይመለሳላለች ባሏ ለስድስት ዓመት ጥሏት የሄደ ሰው ነበረ ስለዚህ ከስድስት ዓመት በኋላ ይመለሳል ዛሬ ቀን የበረከት ሰው የሆነውን ነክቻለሁ አለች እውነት አንተም ዛሬ የበረከት ሰው ነ በአንተ ብዙዎች ይጠቀማሉ ባሏ ከሌሊቱ አስር ሰዓት ላይ መጣ ማበራን ኳክቶ መጣ ለስድስት ዓመት ጥየሽ ነበር ልጆቼን ጥዬ እጄ ነበር ከአንቺ ተለይቼ አሁን ግን እመለሳለሁ ብሎ ወደ ሷ መጣ ለምን መጣ እምነቷ አየህ ይህ ሰው በረከቴ ነው አለች ስለዚህ በረከቱ ደግሞ አንዱ ምንድን ነው ሚስችን ያገኘ በረከትን አገኘ ባልን ያገኘ በረከትን አገኘ ስለዚህ በረከት የሆነ ነገር ልታጣው አይገባም ስለዚህም በእምነት በሆነ በረከት ውስገባት እውነት ነግረሃለሁ ለአንተ ለሌላ ም ሰው በረከት በረከትን ወቀ እግዚአብሔር በረከቱ በአንተ ላይ በጎተራ በእጅ ሥራ ሁሉ እንዲወርድ ያዛል የአምላክ እግዚአብሔር በሚሰጥ ምድር ላይ ይባርካል የአምላክን የእግዚአብሔር ትዛዝ ብጠብቅ ብታደርገውም ይላል እንዲሁም ደግሞ እግዚአብሔር ከአንተ ጋር የምድር አህዛብ ሁሉ የእግዚአብሔርን ስም በአንተ ስለተጠራ ያመሰግናሉ ይላል በአንተ ስለተጠራ በሆድ ፍሬ በከብት በእርሻን ፍሬ እግዚአብሔር በጎነቱን በላይ ያዛቸዋል ይላል ስለዚህ በረከቱ ምንድ ነው በጎነትን ማዘዝ ነው አንተ አደለም ነገር ግን ያዘዘው አለ እያዘዘ የሰራ ይሰራላል በህይወት ላይ ዛሬ ማለዳ ላይ ውጣ በል በእኔ ላይ ታዞልኛል በረከት አግኝቶኛል በረከት ተከትሎኛል በል በሚሄድበት ሁሉ በረከት ነው የሚከተለኝ ዛሬም ያዘዝኩን የአምላክን ቀል ሰምታልና እውነት ነግራለሁ ጸጋው ከአንተ ጋር ሆኗልና በጠላቶች ከስር ይሆናሉ አንተ በላይ ትሆናለ ራስ እንጂ ጅራት አትሆንም ይላል እንግዲህ አውስተናገር በዚህ ሰዓት ላይ ጅራት አልሆንም ራስ ነው የምሆነው ፍጻሜ ያለኝ ሰው ነኝ ለእኔ ፍጻሜ ይወጣልኝ ሰው ነኝ ታዲያ በዚህ ፍጻሜ ይሄዳለሁ በረከት የሚባለውን ያለው እግዚአብሔር በበረከቱ አንስቶኛል በበረከቱ ጎብኝቶኛል በበረከቱም ደግሞ በብዙ ሰላም ሞልቶኛል እጆቻቸውን የሚዘረጉልኝ ሰዎችን አስነስቷል እንዲሁም ቤተሰቤን አስነስቷል ጓደኞቼን አስነስቷል የማቃቸው የማላቃቸው የማይወዱኝ የሚወዱኝ ኤኒዋን ሊሆን ይችላል ምድር ሰማይ እንዲሁም ደግሞ አካባቢ በሙሉ ለኔ በጎ ነገር ያደርጋል መንግስት እንኳን ለእኔ በጎ ነገርን ያደርጋል የተያዘብኝ ይለቀቃል የጠፋብኝ ይመለሳል በ እውነት ነግረለሁ በረከት ስለሆነ አንተ ለነሱም በረከት ስለሆ እግዚአብሔር በረከቱን በአንተና በዘራ ዟል ይህንንም ደግሞ ታየዋለ ስተዩር ብለስድ ነው